የእምነት መጽሐፍ ተብሎ ነው የሚታወቀው። ከሱ ላይ ስለ አንድ ሰው ህይወት ነው ዛሬ ጧት ሼር ማረጋችሁ። መጽሐፉ በአጠቃላይ እንዲሁ ወይም ምዕራፉን ትንሽ የምዕራፉን መግቢያ የሚሆን ነገር ልስጣችሁና ወደ ሐሳቤ አልፋለሁ። ጸልየ ከእግዚአብሔር ጋር በጣም የተለየ ግንኙነት ያላቸውን ሰዎች ነው ከታሪክ ውስጥ መርጦ የሚነግረን። ታውቃላችሁ፣ የአንዳንዶቹ ህይወት በጣም ፈታኝ ነው። ግን ከብዙ ዓመት በኋላ ከሺዎች ዓመታት በኋላ ነው እንደገና የእግዚአብሔር መንፈስ አስታውሶ በዕብራውያን ጸሐፊ በኩል ድጋሚ ይነግረናል። እና ምናልባት ጠቅለል አድርገን ይሄን መጽሐፍ ምን እንበለው ቢባል ጻድቅ ግን በእምነት በሕይወት ይኖራል የሚለው ቃል ከአዲስ ኪዳን በፊት በብሉይ ኪዳን በዛ መርህ የኖሩ እና መጽደቅ በስራ ሳይሆን በእምነት እንደሆነ የብሉይ ኪዳንም ሀሳብ እንደሆነ የምናገኝበት ነው እና ከኖህ ዘመን በፊት ከነበሩ ሰዎች ነው የሚጀምረው። ታውቃላችሁ፣ ብዙ ጊዜ መጽሐፍ ቅዱስ ላይ ሰዎች ሲያስቡ ከኖህ በፊት ያሉት በሙሉ ፉርሽ እንደወጡ የሚያስቡ አሉ። ግን እንደዛ ያልሆኑ ሰዎች አሉ። ከኖህ በፊት እግዚአብሔር የጠራቸው እግዚአብሔር ያሰባቸው ሰዎች እና እንዳልኳችሁ በዚህ በአዲስ ኪዳን ዘመን የታወሱ አሉ። ከዛም ቁጥር ስምንት ላይ ደግሞ ልክ ከኖህ ዘመን በኋላ ያለ የመጀመሪያ ሰው እናገኛለን፣ አብርሃም። እና ስለ አብርሃም ሲናገር እንደዚህ ይላል። ስለሱ ነው የማካፍላቸው። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትን እና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ ሳራ ራሷ ደግሞ በእድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞትን ሰው እንኳን ከመሰለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ስለ አብርሃም ሲናገር አሁን ያነበብኩላችሁ ቁጥር ስምንት ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ይልና ወዴትም እንደሚሄድ ሳያውቅ ወጣ። ቁጥር አንድ ላይ እምነትን ዲስክራይብ አድርጎ ነው የሚጀምረው። እምነት ስለማናውቀው ነገር የሚያስረዳ ተስፋ የምናደርገውንም የሚያስጨብጥ ነው ብሎ ነው የሚጀምረው። እዚህ ጋር ደግሞ ሌላ ሁለተኛ ምዕራፍ አይነት ወይም ሁለተኛ ሚኒንግ ይሰጠናል። አብርሃም በእምነት ታዘዘ ይላል። ኦኬ፣ ምን ማለት ነው? አብርሃም በእምነት ታዘዘ ሲባል ወደማያውቀው ስፍራ ወጣ። እምነት መጨረሻውን የማናውቀው ነገር ማለት ነው እና ወዴት እንደምንሄድ አናቅም፣ ምን እንደሚገጥመን አናቅም። እና አብርሃም እንደሱ ነው የሆነው። ታውቃላችሁ፣ የአብርሃም የእምነት ጉዞ የሚጀምረው በጣም በብሉይ ኪዳን ዘመን ቅድም ባየነው እግዚአብሔር ድንገት ተገልጦለት እፈልጋለሁ ሲለው ነው። ታውቃላችሁ፣ አብርሃም እግዚአብሔርን የሚያመልክ ሰው አልነበረም ከዛ በፊት። ምክንያቱም በዛ ያሉ ሰዎች የራሳቸው የሚያመልኳቸው ጣዖታት ያላቸው ናቸው። ኦሪት ዘፍጥረት ላይ ሄዳችሁ ስታነቡ በዚህ በሁለት ወንዞች መካከል በሚባለው ወይም ደግሞ በሜሶፖታሚያ በዛ ተቀምጦ በዘመዶቹ መካከል አገሩ ተቀምጦ እያመለከ እያለ ነው እግዚአብሔር መጣና ተናገረው። አብርሃም ሆይ። አቤት። እኔ የምልህ አገርህን ላስለቅቅህ ነው የመጣሁት። ና ወዴት? አይ ዝም ብለህ ተከተለኝ። ምን ያህል ጊዜ እንደመጣለት አላቅም፣ ይሄ ድምፅ ለአብርሃም ስንት ጊዜ እግዚአብሔር እንደተናገረው አላቅም፣ ግን ቆርጦ እንደወጣ መጽሐፍ ቅዱስ ይነግረናል። እና መምረጥ ነበረበት፣ በጣም ተረጋግቶ ከሚኖርበት አባቱ ቤት፣ ዘመዶቹ ቤት ከዘመዶቹ ጋር መቀመጥ ደግሞ እንደ አብርሃም ላለ ልጅ ለሌለው ትውልድ ለሌለው ሰው ቀላል ጥያቄ አይደለም። ምክንያቱም ብቸኛ አጋሮቹ አብረውት ያሉት ዘመዶቹ ናቸው እና እግዚአብሔር መጥቶ ከእነሱ መሀል ላውጣህ ነው እያለው ያለው እና የእግዚአብሔር ድምፅ በአብርሃም ሕይወት እየበለጠ ሲመጣ ግን አብርሃም እንደወሰነ እናያለን። እና እወጣለሁ አለ። ደግሞም እድሜው አገር ለመቀየር በጣም የሚመች
እድሜ አይደለም 75 አመት ሆኖታል። አንዳንድ ሰዎች ሲያስቡ መጽሐፍ ቅዱስ ላይ ተጻፉልን ሰዎች እድሜያቸው በጣም ረጅም ስለሆነ የ75 አመት ሰው እንደአሁን 25 ምናምን ይመስላቸዋል። የዛሬው 75 አይነት ነው። He was already old enough በቃ በጣም አርጅቷል። እና እሱ ባለበት ነው እግዚአብሔር መጥቶ አሁን ውጣ አደሞ ስትወጣ ብሎ ሪኳየርመንት ይሰጣዋል። ስትወጣ መጀመሪያ ከአባትህ ቤት ናይትስ ኦኬ ከአባትህ ቤት ወጣ ሀገሩ እስከኖርክ ምንም ሰላም ነው። ዘመዶች ጋር ከኖርክ ሰላም ነው። ከዛ ከዘመዶችህም ደሞ ተለይለዋል ሌላ ሁለተኛ ሪኳየርመንት ነው። ይሁን ከዘመዶችህም ተለይተህ ሀገሩ ውስጥ ከኖርክም ጥሩ ነው። ከዛ በኋላ ከሀገሩ ተለይተህ ውጣ ኦኬ እግዚአብሔር ሆይ የት ነው የምትወስደኝ? ከአባቴ ቤት ወጣው ከዘመዶቼ ወጣው ከሀገሬ አው ከሀገር ወጣ የት ነው የምትወስደኝ? ሱና ሳይያለው እኔ ወደማ ሳይህ ምድር እና አብርሃም ተሰናብቶ ሲወጣ ቤተሰቦቹ የሚጠይቁት ይመስለኛል የት ነው የምትሄደው? አላቅ በጣም እኮ ክሬዚ ነው። እሺ የት መተን እንጠይቅ? አላቅ እና ምን ይሻላል? ግን ድምጽ ተናግሮኛልና እሱን መርጬ ነው የምወጣው። ወዴት? አሳይሃለሁ ብሎኛል። አሳይሃለሁ ብሎኛል። ስለዚህ ብንፈልግህ አናገኝህም። አይ ዶንት ኖ። ለማንኛውም የወንድምህ ልጅ ከተልህ ተብሎ ሎጥን ይዞት ወጣ። እና ከሎጥ ጋር እንደወጡ መጽሐፍ ቅዱስ ይነግረናል። ግን ደግሞ ከሎጥ ጋር መውጣቱ በአብርሃም ሕይወት ያመጣውን ጣጣ እናቃለን። ሎጥ እስኪለየው ድረስ አብርሃም የከፈለው ዋጋ ነበር። Because እግዚአብሔር ብቻውን ይፈልገው ነበር። ብቻውን ሊያገኘው ብቻውን ሊባርከው ከሱ አንድን አዲስን ሰው ሊያወጣ ምንም ቅልቅል የሌለበት እግዚአብሔር ህዝብ ብቻ የሆነ እንዲሆን እና እግዚአብሔር እንደሱ አረገ። ከተመቻቸ ቤት ነው ያወጣው። ዩ ኖ ጥሎት የመጣው ሀገር በጣም የተረጋጋ ነው። ዘመዶቹ መካከል ነው እንዳልኳችሁ። አሁን ግን ወዴት እንደሚሄድ ለዚህ ነው መጽሐፍ ቅዱስ ወዴት እንደሚሄድ ሳያውቅ ወጣ። አውቃላችሁ ሁላችን እንጓዛለን የተለያየ ቦታ እንሄዳለን። ግን ማናችንም ማናቀው አገር አንሄድም። አገር እንኳን ለቀን ለስራ ይሁን ለመኖር ይሁን ለጉብኝት ሌላ አገር ስንሄድ ወዴት እንደምንሄድ እናቃለን። አትሊስት አገሩን አይተው ላናቅ እንችላለን። ግን አትሊስት የት እንደሆነ እናቃለን። የሚጠብቁንን ሰዎች እናቃለን፣ ወይም ሄደን የምንገባበትን እናቃለን። አብርሃም እንደሱ አይደለም። በብሉይ ኪዳን ዘመን ኦልሬዲ በአዲስ ኪዳን መርህ መኖር የጀመረ ሰው ነው። ታስታውሳላችሁ ጌታ ኢየሱስ ክርስቶስ ሲናገር ከኋላ ሊመጣ የሚወድ ማንም ቢኖር ራሱን ይካድ መስቀሉን ተሸክሞ ዕለት ይከተለኝ። እና አብርሃም ወጣ። ሄደ። የት ነው የምትገባው? አይ ዶንት ኖ። የት እንደምገባ አላቅ። ምንድን ነው የምታደርገው? እሺ ሄደ፣ ምንድን ነው የምትበላው? አላውቅም። እሱ ነው ሰው እንዴት እጁ ላይ ያለውን ነገር ትቶ ምንም ወደ ሌለበት ይሄዳል? እምነት እሱ አይደል የሚገርመው? እምነት እሱ ነው። እምነት ከድርቅና መለስ ነው። ምንም በሌለበት ምንም በማናቅበት ግን ደግሞ እግዚአብሔርን ብቻ ሰምተን በምንም መሃል እግዚአብሔር የሚባል ያለበት እና አብርሃም እንደሱ ነው የወጣው። እና ሲነግረን ቁጥር 9 ወጣ ይልና ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር ኖሮ አብሮት ያን የተስፋ ቃል ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። ለእንግዶች እንደሚሆን ግን የት? በተሰጠው አገር። ይሄ እግዚአብሔር ታውቃላችሁ፣ አብርሃም በየመሃሉ ሲደክመው እግዚአብሔር የሚመጣ ይመስለኛል። እና ይመጣና አንዳንድ ቀን እግዚአብሔር ሲና አብርሃም እንውጣ ይለዋል። ና እንውጣ ማታ ላይ ያችን ድምፅ ያውቃታል። እግዚአብሔር ስትሆን አብርሃም ያውቃል። ለምን እንደሚያውቅ በኋላ ነግራችኋለሁ። እና ኑጣ ይለውና አብርሃም ሲወጣ እስቲ ወደ ላይ ያል እኔ ምን አብርሃም እስቲ ኮከቦቹን ቁጠራቸው። ባይዘ ኮከብ መቁጠር ጀምራችሁ ታውቃላችሁ? ካልጀመራችሁ ዛሬ ደመና ከሌለ ሄዱና ቁጠሩ። ለአብርሃም ይጀምራል። በጣም ኮንፊውዚንግ ነው። እኔ ብዙ ጊዜ ሞክሬያለሁ። 1 2 3 አንድ ይጠፋብሃል የቱ ጋር እንደሆነ መልሰህ ትጀምራለህ። ጌታ ወይ የሚሆን አይደለም። ኦኬ ነገ መለሳለሁ። ነገ ደግሞ ይመጣና እግዚአብሔር የሆነ ጊዜ ሲደክመው ናስቲ ውጣ፣ በጠራራ ፀሐይ እና ውሃ ዳር ሲሄዱ እስቲ አሸዋውን ቁጠረው የሞከረ ይመስለኛል። አፍሶ
አንድ ቀን ኮከብ አንድ ቀን አሸዋ ምንድን ነው የምትለው? እምሰጥህ እኮ እንደሱ ነው። ምንም በሌለበት? አዎ ምንም በሌለበት። ልጅ እኮ የለኝም። ስለ ልጅ ማጠየቅ አሁን እኔ ስለ ራሴ ነው እያወራህ ያለሁት። እሰጥሃለሁ። ይሄን ሲለው አብርሃም የት ነው የሚኖረው? ድንኳን ውስጥ። አይገርምም? ከተመቻቸ አገር ወጥቶ ድንኳን እየተከለ የሚኖር እና መጽሐፍ ቅዱስ ሲነግረን እግዚአብሔር በሰጠው ምድር ቁጥር ብሎት ይሄን በሙሉ ያንተ ነው ብሎታል። ሰዎችህ እንደሱ ይበዛሉ፣ ደግሞ አይንህ እስካየው ጥግ ድረስ ለአንተና ለዘርህ ለዘላለም ርስት አድርጌ ሰጥቻለሁ እና ዛሬ የት ትኖራለህ? ድንኳን ውስጥ። እግዚአብሔር ምንድን ነው እያለው ያለው? አብርሃም ለምን አይሰራም? ደግሞ ብቻውን አይደለም፣ ከወለደም በኋላ ከእሱ ጋር አብረውት ከሚወርሱ ከይስሐቅ እና ከያዕቆብ ጋር ምላችሁ፣ ቀላል ጊዜ እንዳይመስላችሁ። የእድሜውን ማምሻ በሙሉ ድንኳን ውስጥ እየኖረ እኛ ዛሬ ላይ ቆመን የአብርሃም የአሕዛብ አባት የምንለው እና ሰርግ ላይ እንደ ቀልድ የምንዘምረው እንደ አብርሃም እንደ ሳራ ያድርግላችሁ። እኔ ባይዘይ ያገባን ስንጋባ ከባለቤቴ ጋር ዛሬ አለች እዚህ እዛ ለነበሩት ነግሬያለሁ። ይሄ የአብርሃም የሳራ በሕግ አምላክ እንዳትሉ ወንድም አለማ ይጠብቃል። አሁን እኔ ገብቼ ዳይፐር አለ ብለ ያምንብኛል በዚህ እድሜ? ወደኋላ ስናየው እኮ ነው ጉዳዩ። አብርሃም ሲኖርበት ግን በጣም ቻሌንጂንግ ነው። ግን የሚገርመው ግን ኖረ። በዛ በተሰጠው ሀገር ላይ እንደ ተስፈኛ ኖረ። አይገርምም? አይገርምም? አብርሃም በምድር በኖረበት ዘመን በሙሉ ብቸኛ የእኔ የሚለው ምን እንደሆን ታውቃላችሁ? የሚስቱ መቃብር ቦታ ነው። ኤፍሮን ከሚባል ኬጥያዊ ሰውዬ ሚስቱ ስትሞት እሷን ለመቅበር ብሎ እንሰጥሃለን ብለውት ነበር። ሚስቴንማ በተወሶ አፈር አልቀብርም ብሎ በ400 ብር ገዛ ይላል። ብቸኛ ያለው ምድር ላይ ምን ትቆጥራለህ ብትሉት ምንም። አብርሃም የሚቆጥረው ነገር ድምፅ ነው። እና ሁለት ልጅ ወይም አንድ ልጅ እንደውም፣ ምክንያቱም አንደኛው ህገወጥ ነው ታውቃላችሁ። አንድ ልጅ እንዴት አድርጎ እንደ አሸዋ ይበዛል? አንድ ልጅ እንዴት አድርጎ እንደ ኮከብ ይሆናል? እና ምንድነ ያለህ አንተ? ድምፅን ተናግሮኛል። እግዚአብሔር ሲናገር ትንሽ ይመስላል አይደል? አንዳንዶች እኮ አይገባቸውም። ጌታ ተናገረኝ ብለን ስንወጣ ውሃ የሚቸልሱብን። አንተ እግዚአብሔር ከተናገረ እኮ ወንዝ ያሻግራል። እግዚአብሔር ሲናገር ለአብርሃም እኮ እንደሱ ነው የሆነው። ምንም እኮ አልጨበጠም። ባይዘወይ ሲሞትም አንድ ልጅ፣ ከዛ አንዴ ልጅ እኮ ነው ያገኘው። ምንም የለውም። ግን አብርሃም በሚገርም ሁኔታ የህይወቱ መርህ አድርጎታል። ለራሱ ብቻ አይደለም ለልጆቹም ያንን ያስተማረው። አብርሃም ድምፅን መውረስ አስተምሯል ለልጆቹ። ታውቃላችሁ ምዕራፍ 26 ላይ ሄዳችሁ ስታነቡ አብርሃም ከሞተ በኋላ የተፈጠረ ታሪክ ይነግረናል። ኦሪት ዘፍጥረት ምዕራፍ 26 እንደዚህ ይላል ከቁጥር 18 ጀምሮ፣ ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱ የሚጠራቸው በነበረው ስም ጠራቸው። የይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ ሀገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷም ሲሉ ተጣልተዋልና። ኤሴቅ ማለት ክርክር ማለት ነው። ቁጥር 21 ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ስጥና ማለት ደግሞ ተቃውሞ ማለት ነው። ከዚያ አልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እሷም አልተጣሉም። ስሟን ረሆቦት ብሎ ጠራት እንዲህ ሲል፣ አሁን እግዚአብሔር አሰፋልን በምድርም እንበዛለን። ረሆቦት ማለት የቤታችን ሌላኛው ክፍል ማለት ነው። እና ለምዷል ይስሐቅ ምንም በሌለበት መኖር ለምዷል። ይስሐቅ ድምፅ ይዞ መኖር ለምዷል። ይስሐቅ ቃል ኪዳን ይዞ በእምነት መኖር ለምዷል። እና መጥተው የእነሱ እኮ ነው አብርሃም ነግሮት ነው የሄደው። ባይዘወይ
ያኔ እንዳሁን ተጽፎ አይደለም በደም ባስረድቶ ይሄ የኛ ነው ላንተና ለልጆችህ እግዚአብሔር ለዘላለም የሰጠው ነው እናስ ለሱ ብለህ ግን እንዳትጣላ እግዚአብሔር ጊዜ ሲሆን እግዚአብሔር በራሱ መንገድ እንዴት አርጎ እንደሚሰጠን አናውቅም ግን የኛ ነው የኛ ነው እና መጥቶ ውሃ ራሱ ቆፍሮ ራሱ ያወጣውን ውሃ መጥተው የኛ ነው ሲሉት አረ የለም እግዚአብሔር ሰጥቶኛል ብሎ መከራከር ሲጭ የናንተ ነው ወሰዱት ስም ላውጣለት አንተ ስሙን አውጣ እኛ እንወስደዋለን ከዛ ደግሞ ሄዶ እንደገና ሌላ ወረዳ ላይ ቆፍራል አሁንም መጥቶና ባይዘው ይሄም የኛ ነው ነው ይሄም የናንተ ነው እሺ ስም ላውጣለት አውጣለት ሶስተኛ ሲሄድ ሰለቻቸው ናሁን አለ አሁን ልንበዛ ነው ምልክቱን ማየት ጀመረ እግዚአብሔር የተናገረው ነገር እየተፈጸመ እንዲሆን አንዳንዴ በጣም ትንንሽ የሚመስሉ ምንም በሌለበት ምድረ በዳ አንዲት ውሃ መፍለቅ ስትጀምር እሱ የጉብኝት ወራት መዳረሻ ነው እሱ የመብዣ ዘመን ጅማሬ ነው እና እንደሱ ነው የሆነ ያለው እና እግዚአብሔር አበዛል እግዚአብሔር አበዛል አሁን እንኖራለን አለ ይሄ የኛ ነው እስከዛሬ ድረስ ቤት አልነበራቸውም ባይዘወይ ይስሐቅም በድንኳን እንደኖረ መጽሐፍ ቅዱስ ይነግረናል አሁን እየተረጋጋ ነው አለ ለዚህ ነው ረሆቦት ያለው ረሆቦት ማለት ብዙ ሰዎች እግዚአብሔር አሰፋልን ይመስላቸዋል ነው ትርጓሜው እግዚአብሔር አሰፋልን አይደለም ረሆቦት ማለት የኛ ቤት ሌላ ክፍል ማለት ነው አንድ ሳይኖረው የተሰጠውን የተስፋ ቃል ይዞ የቤታችን ሌላ ክፍል ማለት ጀመረ አየህ የሚያምን ሰው ሳይጨብጥ መናገር ይጀምራል እምነት መጨረሻውን አናቀውም ግን መጨረሻ አለው አንዳንድ ሰዎች እምነትን እንደሚያዛቡብን አይደለም ደስው አለም this day ስለ እምነት በጣም የተምታቱ በርካታ ትምርቶች አሉ ክሌም አርገው ያንተ ነው ከዛስ ክሌም አርግዮስ እሱ ክሌም ሲያረግልኝ ነው ነገር ሰላም የሚሆነው እምነት ታቃላችሁ ልክ እንደ መርከብ ነው ሁክ አለው መቆሚያው እግዚአብሔር ይባላል እሱ የተናገረውን ክሌም ስናደርግ ያኔ ይሰራል እንጂ ያለ በለዚያ አሁን እንደምናደርግ አንዳንዶች እንደሚያምታቱበት አይደለም እንት ቃል አወጣው እሺ ከዛስ አሁን እንደውም እኮ ደፍረው ቃል እንዳላወጣብ እና ምን ይጠበስ ቢወጣስ ከእግዚአብሔር ሲወጣ አንተ ብታልፍ ለልጅ ቢያልፍ ለልጅ ይሆናል የተናገረው እውነተኛ ነው ከሱ ዘንድ ሲወጣ ነው የሚያሳርፈው እና ይስሐቅ ታቃላችሁ በልጅነቱ በጣም አስገራሚ ነገር ያለፈ በጣም አባትየው ዘርህን አበዛዋለሁ የተባለው እግዚአብሔር አንድ ቀን መጣና ያ ወዳጁ እግዚአብሔር እኔም ለአብርሃም አለው ትንሽ ኦርጥ ያቄ ልጠይቅህ ነው ምን ልጅህን ሰዋል ድሮስ ያንተ አይደል ሱኛውን አለ ሰው እረደው እግዚአብሔር በልጅ አይፈትም ልጅ ያላችሁ ታውቃላችሁ እንደዚህ የሚል ጥያቄ ቢመጣ የመጀመሪያው ቀጠን ረዘም ባለ በኢየሱስ ይሄ ከጌታ አይደለም አብርሃም ይዞት ወጣ አብሮት ድሮ ሁሌ እንደሚያረጉ በግያዙ ጋራ ላይ የወጡ መሰዋት ልማዳቸው ነው አሁን አዲስ የእምነት ልምምድ ጀምሮ አለ መሰዋትና ያን ቀን ሲወጡ ግን በጋል ያዙም ሰራተኞቹ ግን አብሮት ወጣዋል የሚሰውበት ተራራ ጋር ሲደርሱ እዚህ ቆዩ አላቸው እኔና ልጄ ሰውተን እንመለሳለን ባይዘወይ አብርሃም እኮ እንደሱ ሲል እየቀለደ እንዳይመስላችሁ አብረው እንደሚመለሱ ስለሚያምን ነው እንዴት ብላችሁ ብታምኑ ልጁን ሊሰዋለት ሄደ እኔ በጣም ግራ ከሚገቡኝ ጥቅሶች ስለነበር በጣም ለመመራመር ሞክሬያለሁ ምን ማለት ነው ልጅን ሰዋልኝ ማለት እና እንደዚህ ይላል ልጄን እኔ አርደዋለሁ አርደዋለሁ ግን እግዚአብሔር ከሙታን እንኳን ሊያስነሳው እንደሚችል አስቧልና እንዴት ብሎ እግዚአብሔር ይወደኛል በእግዚአብሔር ተአምር አይደለም አብርሃም የታመነው እሱን እንዴት እንደሚወደው ስለሚያቅ ነው እና ይስሐቅ ሞቶ ልቤ ተሰብሮ አይተወኝም እኔ ገለዋለሁ እግዚአብሔር ያስነሳዋል
እና ልጄን አልከለክልም ከወዳጄ አይበልጥም ከሱ አይበልጥም ናኔና ልጄ ተመልሰን እንመጣለን እና አሰረው እኮ ልጁን ታስታውሳላችሁ ሄዶ አሰረው እስኪ ጠይቀው ድረስ እንዴ ምን ያረክነው በጌታ አለ የዛሬው በጋንተን እና እግዚአብሔር እንዲህ አለው አንድ ልጅህን ከኔ አልከለከልክም የሰጠው ቃል ከልጅህ አልበለጠብ ያሳየው ስፍራ ከልጅህ አልበለጠብ ማን ነው ልጅህ ከሰጠው ቃል አልበለጠብህም ይቅርታ እና እንዳታርደው አለው እንዳታርደው ኦሬዲ እንዳረድኩ አወኩኝ ምን አይነት ሰውዬ ነው ስለነዚህ ሲናገር ግን በጣም የሚገርመው እግዚአብሔር የተናገረው ለአብርሃም የተናገራቸው እና ያዕቆብ አላዩትም ግን ይላል ከሩቅ ሆነው አይተው ምን አረጉት ተሳለሙት እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ አዲሱ መደበኛ ትርጉም ሆኖም ከሩቅ አይተው ሰላም አሉት በዚህ ምድር ሲኖሩ እንግዶችና መጻተኞች መሆናቸውን ተገንዝበው ነበርና እግዚአብሔር ተናግሯቸው አዎ እና ምንድነው የገባቸው አይ እቺ ምድረኛ አይደለችም እቺ ምድረኛ ዘንድሮ ቢመጣ አብርሃም ምን ይለን ይሆን በጣም ተንሰራፍተን የተቀመጥንኛ እቺ ምድር በጣም የምትመቸን በጣም እና አብርሃም ከሩቅ አዩት ይላል አብርሃም ለምን ቤት አልሰራም ብላችሁ አስባችሁ አታቁማ እግዚአብሔር ከተናገረው ግድ የለም ይምጡ አፍርስም ይበሉት የውሃውን ጉርጓድ እንደወሰዱት ግን ለምን ቤት አልሰራም አብርሃም ለምን እንዳልሰራ ታውቃላችሁ መጽሐፍ ቅዱስ እንደሚነግረን አይቷል ከርቀት አይቶታል ጭላንጭል ነው እንጂ አይቷል እና እሱ ቤት ቢሰራ እዛ የታየውን ያህል አይሆንም አይቶታል ልክ ጳውሎስ የተናገረውን ታስታውሳላችሁ ጳውሎስ በጣም ትንክህተኛ የነበረ ሰውዬ እና ስለ ራሱ ተናግሮ የማይበቃው የነበረ ደግሞ በጣም የተማረ ሁሉን የሚያቅ ቤተ መንግስት የሚያቅ ቤተ ክህነት የሚያቅ የማያቀው የሌለበት ጌታ ከነካው በኋላ እብድ እስኪባል ድረስ ተራ ሰው የሆነ የአንድ ወቅት ጓደኛው የሆነ የነበረ ንጉስ ቀለደበት አይ ጳውሎስ አለው ትምህርት እኮ ሲበዛ ጭንቅላት ላይ ይወጣል እኔ ባንታየው የቆሮንቶስ ሰዎች አስረድቷቸው አልገባ ሲላቸው የተናገረውን ነገር ታስታውሳላችሁ አንተ ጉድፍ ምናምን የምትለው ምን ማለት እንዴ መሬት ላይ መኖር የለብንም እንደኛ እና ጳውሎስ እንደዚህ አለ አንድ ጊዜ ከ14 ዓመት በፊት ይሄን አልነገርኳችሁም ከዚህ በፊት ብሏቸው እኮ ነው 14 ዓመት ሙሉ እንዴት አፍኖ እንደያዘው ለሱ ግን ሁሌ ሲደክም የሚታየው እሱ ይመስለኛል እና ከ14 ዓመት በፊት አየዋል በመንፈሲውም በስጋ አላቅም እንጂ ተነጥቄ ነበር ኢቭን ቱ ዛት ኤክስቴንት ኮንፊውዝድ እስኪሆን ድረስ ተነጥቄ እና ምን አየህ እሱን ነው መናገርም አልችለው ያየሁት ነገር ምድርን አያስረሳል እና ለእኛ ሊገለጥልን ካለው ክብር ጋር ሲመዛዘን አሁን እስር ቤት ብታሰር ወይም ቤተ መንግስት ብታስገቡኝ ኢትስ ኦል ሴም አንድ አይነት ነው እናስ እሱን አይቼ እንደ ትናንትናው መሆን አልቻልኩም ስለዚህ ብታስሩኝም ርዕስ አልቀይርም ለዚህ እኮ ነው ምንም ነገር የማይቀይር ለእኔ ከክርስቶስ ኢየሱስ ፍቅር የሚበልጥብኝ ነገር ምንም የለም ምንም ላረግ አልችልም አይቸዋለሁ ከ14 ዓመት በፊት አይቸዋለሁ አብርሃም አይቶታል መጽሐፍ ቅዱስ ሲነግረን ከሩቅ ሆነው አዩት ይላል ስለዚህ እዛ መካከለኛው ምስራቅ ላይ አሁን ከተማ ቢገነባ ከተማ አሳይቶታል አብርሽ ስትመጣ ለዘላለም እዚህ ነው የምትኖረው ብሎ ከሩቅ አይቶታል መጽሐፍ ቅዱስ ሲነግረን ኢየሱስ ክርስቶስንም አይተውታል ከሩቅ የሚያበራውን ኮከብ አይተውታል እና ምን አረጉ ይላል ከሩቅ አዩትና ተሳለሙት የተገባላቸውን የተስፋ ቃል አላገኙም ግን ተሳለሙት ባይ ዘ ዌይ ማመንሽ የሚለካው ስትጨብጭ አይደለም ማመንሽ የሚለካው ድርቅ ያልሽቀን ነው አንዳንድ ጊዜ እንደሱ እንሆናለን አማኝ ከሆን ኬታ ልጅህ ላይ ማን ያለው በመቀበልና በመስጠት ስሌት ነው እምነት የሚለካው ማን ያለው እግዚአብሔር ቸር ስለሆነ ለአንዳንዱ ሰው ይሰጣል እኛም መድረክ ላይ የምንቆም ሰዎች ነገር እናተራምሳለን አማኝነት የሚለካው በጣም ጥሩ ኑሮ ስኖር ነው ኧረ በሕግ አምላክ ሕይወት አንዳንዱ ጥሩ ይኖራል አንዳንዱ አይኖርም በቃ አለቀ
አንዳንዱ ሰው በገንዘብ ባለጠጋ ይሆናል፣ ሌላው እንደምንም ተሯሩጦ ይኖራል። ግን ለፍጥረት ሁሉ እጁን የሚዘረጋ አምላክ ቃል ገብቶልናል፣ ምን የምንበላውንና የምንለብሰውን ሊሰጠን። የቀረው ሁሉ ትርፍ ነው። እና እምነታችን የሚለካው ብዙ በአግበሰበስን መጠን የሚመስለን ሰዎች በህግ አምላክ ታውቃላችሁ። ብዙ አሻንጉሊት የሚሰጠው ላልቃሻ ልጅ ነው። በነገራችን ላይ ምንም አላልኩም እኔ ግን ማለት የአማኝነታችን መለኪያ ላይሆን ይችላል እላችሁ ነው። ሊሆንም ይችላል አላቅም። ግን እግዚአብሔር በእሱ አይለካም። በሰማይ ስፍራ ያዘጋጀልህ አምላክ ምድር ላይ በሚሰጥህ ቆርቆሮ ከለካኸው ፉርሽ። ክርስቶስንማ በዚች ህይወት ብቻ ተስፋ ካደረግን ከሰው ሁሉ ይልቅ ምስኪኖች ነ። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲናገር ታስታውሳላችሁ፣ ከትንሣኤ በኋላ ይጠየቁት ነው። ልሄድ ነው አለ። የት ነው የምትሄደው? የሚሄድበትን ታውቃለህ? አናቅም አለ። አናቅም እንዴ? የት ነው ጥለህን የምትሄደው? አፈናቅለህን። ኢየሱስን እኮ እንደሱ ብለውታል። ዮሐንስ ወንጌል ላይ ሄዳችሁ ታነቡ፣ እኔ ባለሁበት በዚያ እንድትኖሩ ደግሞ ልወስዳችሁ ተመልሼ እመጣለሁ። የት? በአባቴ ዘንድ ብዙ መኖሪያ አለ። እንደሱ ባይሆን እምላችሁ የነበረው ስፍራ ላዘጋጅላችሁ ይሄዳል። አሁን ግን እንደሱ አለም ዜር ኢዝ ኦልሬዲ መኖሪያ አለ። እግዚአብሔር ከኛ ጋር ለመሆኑ አማኞች ለመሆናችን ማረጋገጫው ዛሬ ምንም ባላመንክ ቀን በስምህ ተጽፎ ተቀምጦልህ እያለ እግዚአብሔርን መለኪያ ዛሬ የምታገኘው ካረክ አንተ ከሰው ሁሉ ምስኪን ነህ። መጽሐፉ ነው የሚለው እኔ አይደለሁ። አብርሃም ከሩቅ አይተው እና ታዲያ ምን አተረፈ አብርሃም? እግዚአብሔርን ማመናችን የሆነ ነገር ካላሰጠን ምንድን ነው? ቢኮዝ አሁን ያለንበት ዘመን በመሰረቱ ሰውንም የሚለካው በማግኘትና ማጣት በቁጥር ስሌት ነው የምንለካው። ይሄ ያለንበት የሊብራል ኢኮኖሚክ ሲስተም እንደሱ ነው። ከዚህ በፊት ነግሬያቸዋለሁ ይመስለኛል። የምንጠየቀው ማነህ አይደለም፣ ስንት አለህ ነው። ካለህ ትቆጠራለህ፣ ከሌለህ የለህም የሚል ጥቅስ አንብቤያለሁ ታክሲ ላይ። መጽሐፍ ቅዱስ ላይ እንዳይመስላችሁ። እና ስለዚህ የእግዚአብሔርን አብሮነት ለማረጋገጫው በእጃችን የጨበጥነው ነገር የሚመስለን ሰዎች፣ ደግሜ ልንገራችሁ፣ በእጃችን የጨበጥነው የትኛውም ነገር የጌታ ቸርነት ማስረጃ እንጂ የእኛ ማንነት መገለጫ አይደለም። ጌታ ቸር ስለሆነ እንዲሁ ይሰጣል። ያለበለዚያማ እንደኛ ያልጨበጡት ሰዎች ሳያምኑ ስለቀሩ ነው። እነዚህ ዕብራውያን መጽሐፍ ላይ የተጻፉ ሰዎች እኮ የአንዳንዶቹ ህይወት አክሽን ፊልም ተሰርቶበታል። ታውቃላችሁ፣ በጣም አንበሳ ግንጥልጥል አድርጎ የት አለ ምናምን ሲል፣ አንዳንዶቹ ደግሞ ይሄ ምድር አልተገባቸውምና በምድረ በዳ ተንከራተቱ፣ በመጋዝ ተሰነጠቁ፣ በሳት እንትን አሉ፣ ግን እምነታቸውን እንደጠበቁ ሞቱ። ለምን? ይሄ ዓለም አልተገባቸውም፣ ግን እነ አብርሃም ሰፈር ናቸው። አንበጣ እየበሉ ከነ አብርሃም ጎን ናቸው። እና አሁን እነሱ ጌታ ከነሱ ጋር የለም ልትለይ ነው? የእኛ ስሌት እኮ ወደሱ ሊሄድ ነው። ደግሜ ልንገራችሁ፣ በማግኘትና ማጣት አይለካም። አማኝነታችን በሱ አለም። አማኝነታችን በድንኳን እየኖርን የዘላለሙን እያሰብን በመኖራችን ነው። ለአንዳንድ ሰው ደሉዥናል ሊሆን ይመስላቸዋል። ፋንታሳይዝ የምናደርግ ይሄ በህልም ዓለም የምንለው ህልም አይደለም። ይሄ ቃል ከህልም በላይ ነው። ህልም አይደለም። ምንም ባልነበረበት ጊዜ ቃል ነበረ። ምንም በሌለበት መጽሐፍ እንደሱ ነው የሚለው። ከዛስ ይሄ ቃል ሲነገር ያልነበሩትን ወደ መኖር አመጣ እና የሚታየው ከማይታየው መጣ። ቃል ተራ ነገር እንዳይመስልህ፣ እግዚአብሔር የተናገረህ ነገር እሱ የሚያሻግር ነው። እሱ የሚፈጥር ነው። እሱ የሚያኖር ነው። እሱ ታሪክን የሚቀይር ነው። እግዚአብሔር ከተናገረ መኖሪያችን የዘላለም አምላክ ተብሎ የተጻፈለት እሱ ነው። መኖሪያችን የምናገኘው ነገር አይደለም። መኖሪያችን እሱ ራሱ ነው። ይሄ ገብቷቸዋል። ሰዎች ከሩቅ አይተው ሲሳለሙት ተስፋ ቆርጠው አይደለም፣ ደስ እያላቸው ነው የሄዱት። ኢየሱስን አይተውታል ከሩቅ።
አዲስቷን ኢየሩሳሌምና አብርሃም አይተውታል። ምክንያቱም አብርሃም ለምን ቤት አልሰራህም ብትሉት እግዚአብሔር የሰራትን መሰረት ያላትን ከተማ አይቷታል። አይቷ አዲስቷን ኢየሩሳሌም አይቷታል። እና ምን አደከመኝ ብሎ ለምሳሌ እናንተ እዚህ አዲስ አበባ እየኖራችሁ አዲስ አበባ የራሳችሁ ቤት እንዳቅማችሁ ግን የምትወዱት ቤት ያላችሁ ሰዎች የሆነ ቦታ ለጊዜው ብትሄዱ ቤት ለመስራት እኮ አትላላጡ። ኤሌክትሪክ የሌለበት ከተማ ሄደ አሁን ቤት ሰራህ አልሰራህ? እኔና ሰሌ በጣም አስገራሚ ቦታ አብረን ተጉዘናል። ብዙ ቦታ ሰርተናል። አንዳንዶቹ ስማቸው ብቻ የሚታወቁ ወረዳዎችን እኛ እናቃቸዋለን። እኛ ቀላል ሰዎች አይደለን። አሁን እዛ ቤት ኖርህ አልኖርህ፣ አሁን ጨለለቅቱ ቤት ቢኖርህ ባይኖርህ፣ እዚህ መጥቼ ባወራላችሁ አሁን ምን እግዚአብሔር ከሰራልህ ስም ከተጻፈበት እዛ በርቀት አሻግሮ ካየህ አብርሽ ይሄ አንተ ነው ካለ እና እዚህ እንዴት ትሰራለህ? ሰብስታንዳርድ ነው እዚህ የሚሰራው፣ ከደረጃ ይወርዳል። አብርሃም በድንኳን ውስጥ ርፍ ያለው ያኛው እንዳለው ስለሚያውቅ ነው። እና ታዲያ ግን ምን አተረፈ? እሱን ልንገራችሁና ወደ መጠቅለሉ ልምጣ። አብርሃም ምን አተረፈ ታውቃላችሁ? የመካከለኛው ምስራቅ ሰዎች ዛሬም ድረስ አብርሃምን እንደ ዋና ሰው ነው አድርገው የሚያዩት። ደግሞ ነው ዋና ሰዋቸው ነው። ኢየሱስ ክርስቶስ ሲመጣ የተወራረዱት በአብርሃም ነው። ትዝ ይላችኋል? አንተ ቆይ ከአብርሃም በልጣለሁ ነው ያልከው? አናቀም እንዴ? የጠራቢ ልጅ አይደለም እንዴ ኢየሱስን? ምክንያቱም ለእነሱ አብርሃም ትልቅ ነው። ለምንድን ነው ትልቅ የሆነው? በወዳጁ ምክንያት። መጽሐፍ ቅዱስ እንደዚህ ይላል። አንድ ሰው የተናገረው ላንብብላችሁ ከመጽሐፍ ቅዱስ ላይ በሁለተኛ ዜና ምዕራፍ 20 ቁጥር 7 ላይ ኢዮሳፍጥ የተባለ ንጉሥ ነበርና በዙሪያው የነበሩ የአሕዛብ ነገሥታት ሊወጉት መጡ። ሲያይ አይችላቸውም። ሞዓባውያን፣ አሞናውያን ሲመጡበት ጸለየ። እነዚህን ሰዎች አልችላቸውም አለ። እንዲህ ብሎ ጸለየ። አምላካችን ሆይ በዚህ ምድር የሚኖሩ የነበሩትን አሕዛብን ከሕዝብ ከእስራኤል ፊት ያሳደድክ ለወዳጅህም ለአብርሃም ዘር ለዘላለም ርስት አድርገህ የሰጠሃት አንተ አይደለህምን? በኢየሱስ ስም ብለን እንደምንጸልየው በአብርሃም ስም ብሎ ጸለየ። ወዳጁ እግዚአብሔር ሆነለት። አብርሃም ወዳጅ አተረፈ። ቤት የለውም፣ ወዳጅ አለው። የውሃ ቧንቧ የለውም፣ ወዳጅ አለው። እሱ ሞቶ ከሺህ ዓመት በኋላ የልጅ ልጅ ልጅ ልጆቹ ሲጠሩት የአብርሃም ልጆች ብሎ ከሰማይ የሚወርድ ወዳጅ አለው። አብርሃም ወዳጅ አተረፈ። ወዳጅ አተረፈ። መቼም ቢጠሩት ዋስትና የሆነ ወዳጅ፣ ለቤተሰብ ሊወረስ የሚችል ወዳጅ፣ ለልጆቹ ድንኳንና ወዳጅ አውርሶ ሄደ። የለውም እኮ ምንም። አብርሃም የሚያጣላ ንብረት የለውም፣ ግን አንድ ትከሻው ሰፊ ወዳጅ አለው። ወንድም ዓለም ወደ እግዚአብሔር መጠጋት የሚያዋጣው ለዚህ ነው። ቅድም እንደዘመርነው ትከሻው ሰፊ የሚሸከም በእንደዚህ አይነት ክፉ ቀናት ጠላቶች ሲመጡ የእነ አብርሃምን ልጅማ አትነካም የሚል ታውቃላችሁ። ትልቅ ወዳጅ እኮ ከብዙ ንብረት ይበልጣል። በጣም ብዙ ነገር ከምታውቁ አንዳንድ መስሪያ ቤት እንኳን እኮ አለቃውን ስታውቁ አቀባበል ይቀየራል። እኔ አንድ ቀን የገጠመኝ ልንገራችሁ እና ኮንፊውዝድ ከሆንኩባቸው የቀድሞ አሁን ስለሌሉ ነው የምናገረው። የቀድሞ የኢትዮጵያ ፕሬዚዳንት ዶክተር ነጋሶ ታውቋቸዋላችሁ። በሆነ አጋጣሚ ተገናኘን። ያው አያውቁኝም፣ እኔ አውቃ ነው እንጂ የማውቃቸው። ከዛ ስንተዋወቅ ማ ትባላለህ ሲሉኝ ገለታ ሲሚሶ ይባል፣ አንተ የኦቦ ሲሚሶ ልጅ ነህ አሉኝ። አንተ ፕሬዚዳንቱ አባቴን ያውቃል። ከዛ ስፍራ ቀየርኳ። ትቀልዳለህ እንዴ? ኦቦ ሲሚሶ የዶክተር ነጋሶ አስተማሪ ነበር እና እኔ ትንሽ አንድ 10 ሴንቲሜትር አልጨመርኩም? ስማ፣ ሰው መጥቶ አንተ እግዚአብሔር የሚዋጋልህ አንተ ነህ እንዴ ሲልህ፣ ጆይስ መጥቶ
ጠላትህ ሊያጠቃ ሲመጣ የወዳጅ አብርሃም ልጅ ብሎ እግዚአብሔር ሲነሳ አንተ እሱ ነው እንዴ ወዳጅህ ለምን አልነገርከኝም ስትባል አብርሃም ብር የለውም አብርሃም ቤት የለውም አብርሃም ወዳጅ አለው ሰማይና ምድርን የሰራ ወዳጅ አለው በክፉ ቀን የሚደርስ ወዳጅ አለው በኋላ የሚራመድ ወዳጅ አለው ድምጹ ለጎድጓድ የሆነ ትልቅ ወዳጅ አለው አለው ወዳጅ አተረፈ በድንኳን ኖሮ በሰማያትም ይኖር ወዳጅ አተረፈ በአዲስ ኪዳንም ይሄን ያቆ ነበርና ያዕቆብ ሲጽፍ እንዲህ አለ መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ ይልና እግዚአብሔርም ወዳጅ ተባለ አብርሃም እቱ ያ እግዚአብሔር ፍሬንድ ሰው እንደሱን አለም ትገልጹት እንትና እቱ እኔ አሁን የት እንደምውል ስለማታውቁ እኔን ፍሬንድ መጥቀስ አችሉም እንጂ ምናቃቸው ሰዎች ግን ጆይስ እቱ የነ ፓስተር ቴዲ ፍሬንድ አብርሃም እቱ የእግዚአብሔር ፍሬንድ እንደ ሰው እኮ ቢሆን እግዚአብሔር ደውሎ አብርሽ ጮማ ጨዋታ አለች ምን እግር ስለሚመጣው ዘመን እና ናስቲ ካልዲስ ቡና እየጠጣ ካልዲስ ለካ አለፈበት የሆነ ቦታ ቡና እየጠጣ እሄ ሲገባን እግዚአብሔር ጋር እንትን አልሰጠኝም ብለን ማለቃቀስ እንተዋለን ራስህና ማለት እንጀምራለን የተገኘው ይገኛል ተገኘው ይቅር አንተ ግን አትጥፋ ወዳጄና አንተ ናጫውተኝ የልቤ አንተና ናንተ ወንድሜ ኢየሱስ ክርስቶስ ታቃላችሁ ከረር አርጎት ነው ሄደው ጌታ ኢየሱስ ክርስቶስ በመድር ላይ የነበረ ጊዜ ለካገልግሎቱን ሊጨርስ ሲል ከመሞቱ በፊት በዮሐንስ ወንጌል ላይ እንደዚህ አለ ደቀመዛሙርቱን ሰበሰበና ከእንግዲህ ወዲያ ወዳጆቼ እላችኋለሁ አላችሁ ወደዳቸውን እስከመጨረሻው ወደዳቸው ይላል ከዛ ነገራቸው ወዳጆቼ እላላችሁ ለምን ካሁን ወዲያ ባሪያዎች አላላችሁ አፕሬንቲስ አይደላችሁ ወዳጆቼ ናችሁ አለና በነጋታው ተሰቀለ እና ተነሳ ከሶስት ቀን በኋላ ታቃላችሁ ተበታትነዋል ግማሾቹ ቤት ዘግተው ሀዘን ተቀምጠዋል ግማሾቹ መንገድ ጀምረዋል ለኤማውስ መንገደኞች ሌሎቹ የት እንደሄዱ አናቀም ሴቶቹ ግን ሄዱ ኢየሱስ ጋር መቃብሩ ጋር ሽቶ ሊቀቡት እና አገኛቸው ኢየሱስ አገኛቸውና እንደዚህ አለ ሂዱና ለወንድሞቼ ወደ ገሊላ ይቀድማቸዋል በለዋቸው ኖ ሞር ወዳጆች አሁን ደሜን አፈሰስኩላቸው በደም ተሳሰረን ወንድሞች እኛ ከአብርሃም ምን ሻለው ወንድም አለን we have a brother in jesus ኢየሱስ የሚባል ወንድም አለን እና የክፉ ቀን ብቻ አይደለም ሁሌ ዘመዳችን ሁሌኛ ቤት እና እንዲ ብሎ ነው ሄደስ ካለም ፍጻሜ ተለምኑ አይደለም የሚመጣው አለ እዚህ ቤት አለ ቤት አለ ልብህ ውስጥ ኢየሱስ የሚባል በደም ያገኘ ወዳጅ አይደለም እሱ ወንድም ነው የልብ ነው አይገርም ሲያዩሽ ቀላል ትመስያቸዋለሽ ወንድምሽን ስለማያውቁት እኮ አሁን ከዚህ ስትወጡ አቀርቅራችሁ ከሄዳችሁ እኔ ደክም ያለው በከንቱ ወንድማችን ሊዋጋልን ብቻ አይደለም የኛ ጉዳይ ሲሆን ከመሞት የማይመለስ ታላቅ ወንድማችን የኛ ጉዳይ ሲሆን አውቆ ይሄድ ተዋቸው እነሱን እኔ ነኝ የሚል ወንድም አለን ኢየሱስ የሚባል አለን ከአብርሃም ምን ሻለው ለዚህ ነው እንደኛ አይደሉም ይላል እና አብርሃም ከርቀት አዩት እኛስ ልባችን ውስጥ ኖረ ይሄ ሲገባን ምድር ይቀልብናል ይሄን ጌታ በመቀበልና በመስጠት ስለት አናውቀው ይሄ ጌታ የዝምድና የሆነ ሪሌሽንሺፕ አዛሬ ጧት እንላችሁ እሱ ነው እና ምንድነው የምትለን ከአብርሃም የወጥቂት ትምርቶች ተናግረ ይዘጋሉ
የመጀመሪያው ጉዳይ በእምነት እንኖራለን ስንል እንትን ሲሰጠን ምናምና እንዳትሰሟቸው እምነትን ከመስጠት ጋር የሚያገናኙ ሰዎች ከጌታ አይደሉ። ነፍሱን የሰጠልህ ምንስ ባይሰጥ ከዛ በኋላ ራቁትህንስ ብትሄድ ቸር ስለሆነ ይሰጣል። አዎ አዎ። ባይሰጥስ? ባይሰጥም እሱ ነው። እምነት የሚለካው በመቀበልና ባለመቀበል፣ እምነት በማረፍ ነው። በማረፍ ነው የመጀመሪያ እሱ ነው። የተሰጠንን ሰጣችኋለሁ ያለንን ብናገኝ ባናገኝ ታማኝ ሆነን እንድንቆይ በቃ በጌታ ፊት እምነት የማግኘትና ማጣት ማስረጃ ሳይሆን የእሱ መገኘት ነው። አብርሃም እንደሱ ወዳጅ አለኝ ብሎ ነው የኖረው። አብርሃም የእግዚአብሔር ወዳጅ የተባለው በተሰጠው ነገር አይደለም። አብርሃም በሊሙዚን ስለሚሄድ አይደለም። አብርሃም ቦዲጋርድ ስላለው አይደለም። አብርሃም ወዳጅ ስላለው ነው የታወቀው እና ከሩቅ ያለውን አይቶ ነው አምኖ ነው። ሌላ ነገር እኮ አይደለም። ሰማይ ምድሩን ትወርሳለህ የተባለው ሰውዬ አንድ ነገር ሳያገኝ ሄደ። ስለዚህ ዛሬ የምላችሁ ይህንን ነው። ስለ እምነት አባቶች ሲናገር ይሄው የዕብራውያን ጸሐፊ ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና የተባለልን የተሻለ ትውልድ መሆናችን ገብቶን ተረጋግተን እንድንኖር ነው። ቅድም እንዳልኳችሁ ምስኪን እንዳንሆን ቆሮንቶስ ላይ እንደተጻፈው እግዚአብሔርን ተስፋ ያደረግነው በዚች ምድር ጉዳይ ብቻ ከሆነ ከሰው ሁሉ የምናንስ ምስኪኖች ነን። አይገርምም? የዘነጠ ምስኪን ከመሆን እግዚአብሔር ያድንን። እና ይሄ ሲገባን ከእግዚአብሔር ጋር አሁን በአምጣ አታምጣ ክርክር ይቆማል። እና ምንድን ነው አንተው ብቻ አንተ ብቻ ደግሞ መገኘቱ ሁላችን እሱ ስለገባን ነው በጌታ ሆነን እዚህ ያለ ነው። መገኘቱ እኮ ከሁሉ ይበልጣል። የተሰጠህን ነገር ሊወስድ የሚችል በጣም ብዙ ነገር አለ እኮ። እሱ ግን አይወሰድም። የልብ ነው፣ የሁሌ ነው። መገኘቱ በቂ ነው። እንጸልይ።